ኢትዮጵያ ልክ እንደ ቡናው ሁሉ በሻይ ቅጠል ምርት ዘርፍም በተለያዩ የሀገሪቱ አካባቢዎች በከፍተኛ ደረጃ የመልማት አቅም አላት። የሻይ ቅጠል ምርት አንድ ጊዜ ከተተከለ ለ30ና 40 ዓመታት የሚቆይና በየ15 ቀኑ ምርቱን በመቅጠፍ ገቢ ማግኘት የሚቻልበት መሆኑ ከፍተኛ ኢኮኖሚያዊ ጠቀሜታ ያለው ነው። ከ3 ዓመት በፊት በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጭነት በተለየ መንገድ ወደ ስራ የተገባበት የሻይ ቅጠል ምርትን የማስፋት ስራ ጥሩ ጅማሮ አሳይቷል። በኦሮሚያና ደቡብ ምዕራብ ኢትዮጵያ ክልሎችም አበረታች ውጤቶች ተገኝተዋል። በ5000 ሄክታር መሬት ላይ የሚለማው የውሽውሽና ጉመሮ የሻይ ቅጠል ምርትም በኢትዮጵያ በቀዳሚነት ተጠቃሽ ነበር። አሁን ላይ በጥቅሉ በዘርፉ ከ120000 በላይ አርሶ አደሮች ተሰማርተው ይገኛሉ። የምርቱን የወጪ ንግድ አፈጻጸሙን ስንመለከት ደግሞ በተጠናቀቀው በጀት ዓመት ከ11000 ቶን በላይ የሻይ ቅጠል ምርት ወደ ተለያዩ ሀገራት ተልኮ ከ2.5 ሚሊዮን ዶላር በላይ ገቢ ተገኝቷል። እንግሊዝ ለውጭ ገበያ ከሚቀርበው የኢትዮጵያ የሻይ ቅጠል ምርት 99% የሚሆነውን በመግዛት ቀዳሚ ስትሆን፣ አሜሪካና ካናዳ ተከታዩን ደረጃ ይዘዋል። እስካሁን ከሻይ ቅጠል የሚገኘ የውጭ ምንዛሪ በዓመት ከ3 ሚሊዮን የአሜሪካን ዶላር አይበልጥም። ባለሀብቶች በዘርፉ በስፋት ባለመሳተፋቸው ኢትዮጵያ ካላት እምቅ ሀብት አንጻር ማግኘት ያለባትን የውጭ ምንዛሪ እንዳታገኝ እንቅፋት እንደሆነባት ይነገራል። የሻይ ቅጠል ምርት በአርሶ አደሩ ብቻ የሚሰፋ ባለመሆኑ ባለሀብቶች ዘርፉን እንዲቀላቀሉ ጥሪ ቀርቧል። ዘርፉ ለበርካታ ዜጎች የስራ እድል የሚፈጥር በመሆኑ ክልሎች የሻይ ምርትን ለማስፋት በትኩረት እንዲሰሩም ተጠይቋል።